ሰላም እንዴት አላችሁ ውድ ተመልካቾቻችን? እልፍኝ ነው እየተከታተላችሁ የምትገኙት። አሁን ደግሞ እልፍኝ እንግዳ ፕሮግራማችን ወደ እናንተ ይደርሳል። በዛሬው የእልፍኝ እንግዳ ፕሮግራማችን ከወይዘሮ ገነት ከበደ ጋር አብረን ቆይታ እናደርጋለን። ወይዘሮ ገነት ከበደ በፋሽን ዲዛይን እጅግ ብዙ ስራዎችን እየሰሩ ናቸው። እንዲሁም ደግሞ ፓራዳይዝ ፋሽንን መስራች ናቸው። በዚህ በፓራዳይዝ ፋሽን ውስጥ የተለያዩ ክንዋኔዎችን ያደርጋሉ። ከነዚህ መካከል የሀገር ባህል ልብሶችን ወደ ዘመናዊ ሀገር ባህል ልብስ እያደረጉ በዓለም አቀፍ ደረጃ የኢትዮጵያን ልብስ ወይም ሽመናን በደንብ እያስተዋወቁ የሚገኙ ለ30 ዓመታት ያክል በሙያው ያሉ ሰው ናቸው። ከእርሳቸው ጋር ቆይታ እናደርጋለን። አብሬያችሁ ቆይታ ማደርገው ቃል ኪዳን ዘላለም ነኝ። አብራችሁ ሁኑ። እንኳን ደህና መጡ ወይዘሮ ገነት። እንኳን ደህና ቆያችሁኝ። አንቺ ልበል ወይስ አንቱ ልበል እያልኩ ነበር። አንቺ ማለት ትችያለሽ። እግዚአብሔር ያክብርልኝ። እንኳን ደህና መጣሽ። ፍቃደኛም ስለሆንሽ እጅግ እናመሰግናለን። እኔም በጣም አመሰግናለሁ። በውሃን ጀምር ጀምር። ምን ይለናል? እንዴት ነሽ? ውሃ ነው ያለው። ባህር ዳር እንዴት አገኘሻት? ባህር ዳር በጣም ታምራለች፣ ውብ ነው። ከኤርፖርት ስገባ ራሱ አረንጓዴ ሆኖ ሳየው በጣም ነው ደስ ያለኝ። ትንሽ አመታት ቆይቻለሁ ከመጣው፣ ያው በዚህ በኢአይቴክስ ኮንፈረንስ ምክንያት ነው ተጋብዤ የመጣሁት። በጣም ነው ደስ የሚለው። እንዲሁ ፋሽን ሲባል ሁልጊዜም የሚመጣልን ነገር አለና ከባለሙያው ደግሞ በደንብ የምንሰማ ደስ ይለኛል። ፋሽን ማለት ምን ማለት ነው ገኒ ላንች? ለእኔ እንግዲህ ፋሽን ብዙ ትርጉም አለው። ምክንያቱም በአማርኛው እንግዲህ ፋሽን የሚለውን ቃል ዘመናዊነትም ልንለው እንችላለን። የተሻለ ቃል አላገኝለትም በአማርኛ። ግን ለእኔ ፋሽን አንድ ሰው ደስ ብሎት ጠዋት ሲነሳ ያን የሚውልበትን ቀን ወይም ደግሞ ያለውን የሚለብሰውን አልባሳት ጉዳይ ካለው፣ ስብሰባ ካለው፣ የተለየ ዝግጅት ካለው፣ ሰርግ ቢኖረውም ደስ ብሎት የሚለብሰው ልብስ ለእኔ ያ ፋሽን ነው። አንድ ልብስ ስንለብሰው ጠዋት ስንነሳ ደስ ብሎን ካለበስ ነው ፋይዳ የለውም። ስላለን ብቻ ሳይሆን ያን የምንለብሰው ልብስ ደስ ብሎን መልበስ መቻል አለብን። ያምርብኛል ወይ፣ ከሰውነቴ ጋር ተስማምቶኛል ወይ፣ እንዴት ነው የሚያይኝ ሰው ምን ይላልም ብለን መለስ ብለን ማሰብ የሚያስፈልግ ይመስለኛል። አንዳንዴ ዝም ብለን ብድግ ብለን ለብሰን እንወጣና አንዳንድ ሰው ምን ነው እንዲህ ብታረጊው፣ ለምን እንደዚህ ለበሽ ተብሎ መባሉ ስለማይቀር ለእኔ ፋሽን አንድ ሰው ጠዋት ተነስቶ ራሱን ደስ ብሎት አሳምሮት ሊውል የሚችለውን ልብስ መልበሱ ለእኔ ፋሽን ነው ብዬ አስባለሁ። እንዲሁ ከዚህ ጋር ተያይዞ ምን አስባለሁ፣ አንዳንዴ ፋሽን ነው ተብሎ ብቻ ለአይናችንም የማይመቹ ነገሮች፣ ለራሳችንም የማይመቹ ነገሮች እንመለከታለን ፋሽን ነው ስለተባለ ብቻ። እና ይሄን እውነት ፋሽን ማለት እንችላለን ወይስ? ወደ ኋላ ልመለስና ስራዬን ስጀምር ያው እንግዲህ በፋሽኑ ትምህርት ተምሬ ከውጭ ነው የመጣሁት። ስራዬን ስጀምር ኦልሞስት የዛሬ 30 ዓመት ማለት ነው። የመጀመሪያ የነበረው በሰውም በአንዳንድ ጋዜጠኞችም የነበረው ኮሜንት እኔ ላይ የሀገራችንን ባህል ጨርቅ አበላሸችው፣ ቆረጠችው፣ ጣለችው ነበረ። ምክንያቱም እንግዲህ እነማማ ጽዮን እነማማ ቅድስት ሞደርን ስራዎችንም ሰርተዋል። ግን ብዙ ጊዜ ያንን ባህላዊነቱን ሳይለቅ ግን ከአጭር ቀሚስ ሀበሻ ልብስ ጀምሮ እስከ ኤሼፕ የሚባለው ፕሪንስ ካት የሚባለውን ሁሉ ሰርተዋል እነሱ። እኔ ስመጣ ግን ያው ደግሞ የኔ ጀኔሬሽን የተለየ ስለሆነ የኔ ትውልድ የተለየ ነው። ያንን ፋሽን ብዬ በተለይ መጀመሪያ አንድ ሁለቶች የፋሽን ስራዎችን ለማሳየት የፋሽን ትርኢት ስናደርግ የነበረው ኮሜንት በጣም ነበር የሚገርመው። ለእኔ ግን ያ ጥንካሬን ነበር የሰጠኝ። ምክንያቱም ሁልጊዜ የምለው የነበረው በሽመና የሚሰሩ ጨርቆችን በዘመናዊነት መስራት እንጂ ባህልን ማጥፋት አይደለም። እንኳን እኔ ገነት ከበደ አንድ ኢትዮጵያዊ አይደለሁም፣ ጠቅላላ ኢትዮጵያ ሕዝብ ብንረባረብ የኢትዮጵያን ባህል አናጠፋም። ምክንያቱም ባህላችን በጣም ጠንካራ ለብዙ ዘመናት ማንም ዓለም የለውም እኛ ያለን ታሪክ። ስለዚህ ታሪክን ለማጥፋት ሳይሆን ያለንን ውብ ጨርቆች ተጠቅመን የተለዩ ነገሮች መስራት እንደምንችል ለማሳየት ነበረ የኔ ስራ። ስለዚህ ፋሽን ምን እንደሆነም አብረን ማስተማር ነበረብን። ምክንያቱም በየአመቱ የተለያዩ ዲዛይኖች እንሰራና ይወጣል። ለዛ ምክንያት ፋሽንን ሰው ምን እንደሆነም በተለየ ጨርቅ ተጠቅመን ጥሩ ነገር መስራትም እንደምንችል፣ ግን የእኛም ጨርቅ ደግሞ ትልቅ ክብር እንዳለው ተጠቅመንበት የተለየ ነገር መስራት እንደምንችል እንጂ አሁን ባህል ሲሆን የራሴን ባህላዊ ልብስ ሸቅ አድርጌ ነው ለብሶ አመት በዓልም ሲሆን አንዳንድ ስብሰባ ስንሄድ የግድ የኔን ሞደርኑን ልብስ ብቻ አልለብስም። ምክንያቱም ክብሬ ነው ለእኔ ያ። ለምን ኦኬዥን ነው የምለብሱ ያን ልብስ? ለስብሰባ ነው? ለቁርስ ነው? ለራት ነው? ለኮክቴል ነው?
ማንኛውም ልብስ ሲምፕል ሱሪ እናንተም ቢሆን እኔ አሁን ዛሬ ስለሞቀኝ ነው እንዲህ ለብሼ የመጣሁት እና እንደዚህም ደግሞ ከእናንተ ጋር እንትን አልልም እንጂ ለየት ያለ ልብስ ለብሼ መጣ ነበረ። ግን ወደ ኮንፈረንሱ ሄድ ስለነበረ ሙቀት ነው፣ ለዛ ብዬ ነው ቀለል አድርጌ ለብሼ መጣ። ስለዚህ የምሄድበትን ማወቅ ለምን ለማን የሚለውንም መረዳት ያስፈልጋል። ያለንን ልብስ አዋህደ ነው የግድ ብዙ ልብስ ሊኖረን አይገባም። ቶፕ እና ሱሪ እንኳን ቢሆን ዛሬ ቶፑን ትቼ ከምን አይነት ሱሪ ጋር ልልበሰው ወይም ሱሪን ደግሞ ከምን አይነት ሸሚዝ ጋር ልልበሰው ብለን አስበን ብንነሳ ሌላ የለበሰው መልበስ ሳይሆን እኔ የሚያሳምረኝን ሰውነት የሚቀበለውን ነገር ለብሶ መውጣት ትልቅ ፋሽን ነው ብዬ አስባለሁ። አንዳንዴ ፋሽን ራሱን ይደግማል ይባላል። የተለያዩ ፋሽኖች አሉ፣ ልብስ ብቻ ሳይሆን ሌሎቹ ፋሽኖች አሉ። ጸጉርም ላይ ሊሆን ይችላል፣ ሌሎችም ላይ ሊሆን ይችላል። እና የሆነ ወቅት ተደርጎ የነበረ ነገር የሆነ ጊዜ ደግሞ ይደገማል። እና እውን ፋሽን ይደግማል ወይ ራሱን? እውነት ነው። እንዳውም በውጭ በዲዛይነሮቹ ብንሄድ አሁን ወደኋላ ተመልሰን ድሮ እንዳውም አሁን ይሄ የዓለም ነገር እንዴት ነው ሰው ኮንሱም የሚያደርግ ወይም የምንገዛበት አቅም እየቀነሰ ሲመጣ ኢቨን በየሁለት ዓመት የምናየው ፋሽን ወይ ከለሩ ላይ ወይ ትንሽ ሼፑ ላይ ብቻ አጀስት ተደርጎ ይደገማል እንጂ ለተወሰኑ ዓመታት ይቆያል። በድሮ ጊዜ ግን ፋሽንን የሚከታተሉ ወይም የሚለብሱ ሰዎች በጣም የተወሰኑ ነበሩ። በተለይ ሬዲ ቱ ዌር የሚለው ወይም የቀኑ የምንለብሳቸው ልብሶች ተብለው መመረት ሲጀምሩ በዲዛይነር ደረጃ የምናደርጋቸው ወይም የምንለብሳቸው ልብሶች የተለያዩ ናቸው። በዛ ምክንያት አንድ ሰው እንዴት ነው የምንለብሰው፣ ጠዋት ተነስቼ ብቻ ሳይሆን ያ የለበስነው ልብስ እንዴት ነው ብለን እንዳናስብም፣ ቁምሳጥኔ ውስጥ ያለው ልብስ እንደ ቪንታዥም ይሉታል። አሁን ደግሜ ለብሰዋለሁ ማለት ነው። አሁን የእኔ ልብሶች የዛሬ 10 ዓመት ዲዛይን ያረኳቸው ልብሶች አሁን በዛሬው ጊዜ ያ ዲዛይን ሪፒትድ ነው፣ እየተደገመ ነው። ምክንያቱም ፖፑላሪቲ ይኖረዋል። አንዳንድ ጊዜ ደግሞ ሪሶርሱም ላይኖር ይችላል። ስለዚህ ሼፑን ብቻ አጀስት ታደርጎ ይደገማል እንጂ ብዙ ዝብርቅ ያለ ነገር የለም። አሁን በተለይ ባለፉት ይኸው በኮሮናም በዩ ብዙ የሪሴሽን ችግር የነበረው የዓለም በዛ ምክንያት ፋሽን በጣም ብዙ ራሱን ይደግማል። ምክንያቱም በተለይ የማይቀይሩ ነገሮች አሉ፣ ሸሚዝ፣ ሱሪ፣ ጉርድ፣ ረጃጅም ጉርዶች ወይም ደግሞ አለባበሳችን እየተደራረቡ የምንለብሳቸው አሁን ወጣቱ ጀኔሬሽን ይሄ ኦቨርሳይዝ የተባለው ልብስ በጣም ፋሽን ነው። ድሮ ቅርጽሽን አሳይተሽ ጥብቅ ብለን ነበር። አሁን ግን በቃ ለቀቅ ያለ ዋን ሳይዝ ፊት ኦል የሚባለው አንዱ ሳይዝ እኔንም አንቺንም ከኔም ከአንቺም ሰፋ ብለው ላሉ ሰዎችም ሁላችንም አንድ አይነት ልብስ እንለብሳለን፣ ግን አምሮብን ነው የምንገኘው። ምክንያቱም ያ ምንድን ነው ሳይዝ ባወጣን ቁጥር፣ ምክንያቱም ሰው እየተቀያየረ መጣ። እንዳውም ትላንት ዋናው ኮንፈረንሱ ላይ የነበረው ከሳውት አፍሪካ ዩኒቨርሲቲ የመጣ ሴትዮ ያለችው ሳይዝ ላይ በጣም ችግር አለብን፣ ምክንያቱም የሰው ልጅ ከኑሮ ጋር እየተቀየረ ነው ምነው የመወፈሩም የመክሳቱም ስፖርት ሰርቶ ለዛ ሁሉ ሰው ሳይዝ ጠብቀሽ ሰርተሽ ማልበስ አትችም። ስለዚህ ለቀቅ ፈታ ተደርጎ ነው የሚሰራው። ስለዚህ ራሱን እየደገመ ነው የሚመጣው። ሬድ ካርፔት ወይም ደግሞ በጣም ኮቲዩር ተብለው የሚሰሩ ስራዎች ላይ ካልሆነ በስተቀረ በየቀኑ ለምንለብሳቸው ልብሶች ላይ በጣም ድግግሞሽ አለ። ፓራዳይዝ ፋሽንም ጋር ተያይዞ ስለ ስራዎቹ ስለ ሴቶቹ ነገር ብናነሳ ደስ ይለኛል። እንግዲህ ፓራዳይዝ ፋሽን ሲጀምርም አጀማመሬ ትምህርቴን ጨርሼ ስመረቅ ኢትዮጵያ ጨርቅ ባበሻ ጨርቅ በሽመና የተሰራ ጨርቅ ሰርቼ ነበር ግራጁዌት ያደረኩት እና የተማርኩት ቦነስ አይረስ ነው የመጀመሪያውን። ያው ከዲዛይን እስከ ፊኒሽ ፕሮዳክት ማለት ዲዛይን አድርጌም ፓተርን ተሰርቶ ተቆርጦ ተሰፍቶ ሙሉውን ትምህርት ነው የተማርኩት። ከዛ ተመልሼ ስራዬን ሲጀምር አላማዬም የነበረው በቃ የሀገሬ ትልቅ በጣም ተወዶ ነበረ። እዛ የነበርኩበት ሀገር በጣም ሩቅ ነው ቦነስ አይረስ ምልሽ የሚታሰብም አልነበረም። ግን አገሬ መጥቼ የተለየ ነገር ብሰራ በራሴ በኢትዮጵያ ጨርቅ ትልቅ ውጤታማ ሆናለሁ ብዬ ነበር የመጣሁት። እውነትም እንደመጣሁት ልክ የኢህአዴግ መንግስት እንደገባ ነበረ እና ትልልቅ የኢንተርናሽናል ኤግዚቢሽኖች ነበሩ። የመጀመሪያው ኤግዚቢሽን ማዕከል ከውጭ ከስዊድን የመጡ ልጆች ኤግዚቢሽን ሲደረግ የመጀመሪያ ሸዋ ረኩ ማለት ነው። በቃ እሱ ነበረ መጀመሪያዬም። ምንም ወደኋላ አልተመለስኩም፣ በቃ ወደኋላ አላየሁም። ትልቁ ችግር የነበረኝ ግን የሽመና ጨርቆች ማግኘት አልችልም ነበር። ያለው ያው ባህላዊ ጨርቅ ብቻ ማለት መነን የምንለው ከታች ጥበብ ያለው እንጂ ሌላ በሞደርን የተሸመነ ጨርቅ አልነበረም በዛ ጊዜ። በእውነት እነ ማማጽዮን የራሳቸውን ስራ ይሰሩ ስለነበረ ይሄ በሙሊኒ ተብሎ ለፓሪ ለኤሼፕ የሚሰሩት ጨርቆች ነበሩ፣ ግን ለራሳቸው ነው ፕሮዲስ የሚያደርጉት። ስለዚህ ራሴ ሶርስ ማድረግ ነበረብኝ። እንግዲህ ሽመናን የጀመርኩት ከዛ ጊዜ ጀምሮ ነው። እንግዲህ ሽሮ ሜዳ ላይ ቀጨኔ ውስጥ የነበሩ ልጆች ጋር ሆኜ ጀመርን ማለት ነው።
ጣሊያን ሀገርም ብዙ ሄድ ስለነበር አንዳንድ የቴክስታይል ኢንጂነሮችን እያማከርን ድሩን እንዴት እንደምንቀይር ድር በተለይ ኢትዮጵያ ውስጥ ወይ ኮምታሬ ነው ወይ ደግሞ መነን ነው የምንጠቀመው። ስለዚህ እኔ ለምፈልገው ጨርቅ የቻይና ክር ያው ፖሊስተርም ቢሆን ጠንካራ ስለነበረ ደፍሬ የምለው ነገር ነው። እኔ ነኝ መጀመሪያዋ የቻይናን ክር ድር ሆኖ እንዲሰራ ሽመና ላይ ያደረግኩ እኔ ነኝ። እንግዲህ በውን ያሉ ሸማኔዎች አሉ ዛሬ ምስክርነትም ሊሰጡ የሚችሉበት። ከዛ ያው እንግዲህ ሽመናውን እየሰራን ግን ያውበት በጣም ምሰራው የነበረው ጨርቁን ተጠቅሜ የራት ልብሶች፣ የሰርግ ልብሶች፣ የሙሽራ ልብሶች ነበረ በብዛት። እና እግዚአብሔር ይመስገን እሱን እየሰራሁ እያለሁ ያው ወደ ኤክስፖርቱ ለመግባት ደግሞ ስንጀምር ሞደርን መሆን ነበረብን። ቀለል ያሉ ልብሶች ሱስ ውስጥም ገባሁ። ሰዎች እንደሚፈልጓቸው አዎ፣ በተለይ ኤክስፖርቱ ላይ ስትገቢ ይሄ በጣም የእኛን ሀገር ጥበብ ምናምን የበዛበትን ነገር የማይፈልገው ማርኬት አለ። ሱሱን እያረኩ እየሰራው መጣሁ። አሁን ደግሞ ላለፉት ኦልሞስት 7-8 ዓመት አካባቢ ከሴቶች ጋር ተደራጅተው ካሉ ጋር እነሱን የሆነ የኖርዌጂያን ድርጅት የሚረዳቸው የነበሩ ናቸው። እነሱን ይዤ ወደ 25 የሚሆኑ ሸማኞች ትሬኒንግ እየሰጠን እንደውም አሁን ሌላ ትሬኒንግ እየወሰዱ ነው፣ ሞር ጥበብም ላይ እንዲማሩ በአሁኑ ጊዜ ትሬኒንግ ላይ ነው ያሉት። እነሱን ይዤ እየሰራሁ ነው። ድርጅቴ ውስጥም ያሉት በሙሉ ሴቶች ናቸው። ብዙ ወንድ ልጆች ቢኖረኝ ከወንድ ጋር ምንም አጌነስት የለብኝም፣ ግን እንደ ሴትነቴ ሁልጊዜ ከሴት ጋር መስራት፣ ሴት ጠነከረች ማለት ቤተሰብ ይጠነክራል። ምክንያቱም የኔ ጠንካራነት ልጆቼን ጠንክሬ እንዳሳድግ፣ ችግርሽን ወደ ሁለት ጊዜ አታይም ሴት ልጅ። ለዛ ብዬ ነው በብዛት ከሴት ጋር የምሰራው። ግን ወንዶ ሸማኔዎች አሉኝ እንዳይቆጡኝ እነሱም፣ ምክንያቱም 30 ዓመት አብረውኝ የኖሩ የወንዶ ሽመና ላይ የሚሰሩ አሉኝ። ዲዛይነር የመሆን ህልምሽን እንዲነሳ ያደረገው ነገር ምንድን ነው? ምን አይተሽ ነው? እኔ እንግዲህ የተማርኩት ናዝሬት ትምህርት ቤት የእግር ትምህርት ቤት ነው። እዛ ስንማር የስፌት እና የአርት ትምህርትም አለን። እንደውም የአርት እና የስፌት ታስተምር የነበረው ባርባራ ጎሹ ይባላሉ። በአሁን ጊዜ በህይወትም አሉ። ትልቅ ጋለሪ ያላቸው ባለቤታቸው እንግሊዝ ናቸው እሳቸው ይመስለኛል፣ እንግዲህ እንዳልሳሳት ግን እና በጣም ወድ ነበር እኔ አርትንም ስፌትንም። እና ከዛ ደግሞ 12ኛ ክፍል ጨርሼ ከወጣሁም በኋላ እዛ ያው አካዳሚክ ነው፣ ምክንያቱም ባዮሎጂ፣ ኬሚስትሪ፣ ማት ምናምን ነው ተማሪው እንጂ ስፔሲፊክ የሆነ የዲዛይን ትምህርት የለም። ግን አርት ትማሪ አለሽ፣ ስፌት አለ። ያው ሴት ስለሆን እንማራለን፣ ምክንያቱም የሴት ትምህርት ቤት ብቻ ነው ናዝሬት ትምህርት ቤት፣ ወንድ የለም። ወንድ አስተማሪዎች አሉ፣ ግን ሴቱ ተማሪ በሙሉ ሴት ነን። እና ከዛ ጨርሼ ከወጣው በኋላ ግን ምን ይሆናል ያው ዩኒቨርሲቲ አልገባሁም። የተለያዩ ኮምፒውተርም ተምሬ ያለው ምን እየተማርኩ ባለቤቴን አገባሁኝ። እሱም ሳገባ የኔን የመልስ ልብስ ማማጽዮን ናቸው የሰሩልኝ። እና እኔ እስካሁን ቸሪሽ አደርገዋለሁ በእውነት። ኤሼፕ ነበር፣ በጣም ነው የሚያምረው ጥበቡ። የድሮ ድርብ ጥበብ ነው ቦርሳው። ማማጽዮን አረሳቸው ምልሽ፣ እንግሊዝ ሀገር ተምሮ የመጡ ትልቅ ዲዛይነር ናቸው። ማማጽዮን ምልሽ ለአጼ ኃይለስላሴ ያለብሱ የነበሩ ሰው ናቸው። እና ለእኔ ትልቅ ክብር ነበር እሳቸው የኔ ልብስ ለመስራታቸው። ከዛ ምን ይሆናል የሚዜዎቼ ልብስ ራሴ ዲዛይን አረኩኝ ለምትዘፋልን ሰው እንደዚሁ እንዲ። አጋጣሚውን ባገኝ ዲዛይን ነው መማር የምፈልገው። አካደሚክ ይር ስማር ባዮሎጂስት ወይም ኬሚስት መሆን ነበር የምፈልገው። ከዛ ግን በቃ የፋሽን ነገር ወደዋለው። አለባበሳችን ሚኖት ወዝ ዲፍረንት ብቻ የኛ እና አስተዳደጋችንም የተለየ ስለነበረ ከዛ በቃ እግዚአብሔር እድል ሆኖ ባለቤቴ ተቀይሮ ቦነስ አይረስ ስንሄድ ቀጥታ ትምህርት ቤት ፋሽን ትምህርት ቤት ነው የገባሁት። 3 ዓመት ያው የዲዛይኑንም የፓተር ሜኪንጉንም ግን ሀይ ፋሽን ነው የሚባለው። ሀይ ፋሽን ማለት የሰረሞኒ የምትለብሻቸው ልብሶች ዲዛይኒንግ ነው የተማርኩት። እሱን ጨርሼ ያው በ1992 በፈረንጅ አቆጣጠር ወደ ኢትዮጵያ ተመልሼ ያው ህልሜን አረኩ ማለት ነው። ፋሽን ዶ በትምህርት መሆን በትምህርት መታገዙ ምን የተለየ ነገር ያመጣል? በጣም እውቅ ጥያቄን ያቀረብሽው። ማንኛውም ሰው ብዙ ፍላጎት ብዙ እውቀት ሊኖረን ይችላል፣ እግዚአብሔር የሰጠን ተሰጥኦ ማለት ነው። ግን ያ ደግሞ በተጨማሪ እውቀት ማለትም በሃየር ኤዱኬሽን ወይም ከፍተኛ ትምህርት ካልተደገፈ አንድ ቦታ ላይ ትሄጃለሽ፣ አለበዛ ግን ያን ስራ ሊሰራልሽ የሚችል ሰው እየቀጠርሽ ትሄጃለሽ ማለት ነው። በተለይ ፋሽን ሁል ጊዜ ራስሽን አፕዴት ማድረግ አለብሽ። ስፌት ላይ በዩ፣ አቆራረጥ ላይ በዩ፣ ፓተርን ስራ ላይ በዩ። ዛሬ እንደውም ምልሽ አለሙ ተቀይሯል። ሬዲ የሆነ ፓተርን አለ ገዝተሽ፣ ግን
ሬዲዮ ነው ፓተርንም ጫርቅ ላይ አርጎ ለመቁረጥ እውቀት ይፈልጋል። በአሁን ሰዓት ብዙ ልጆች እየተማሩ ነው። ብዙ የፋሽን ትምህርት ቤቶች አሉ። ራሳቸውን በራሳቸው ፋሽን ትምህርት ሳይማሩ የራሳቸውንም ስራ የሚሰሩ ልጆች ዛሬ እድሜ ለጉግል ጉግል ኦንላይን ትማሪያለሽ፣ ብዙ ነገር ታያለሽ። ጀኔሬሽኑ የተለየ ነው። ማንም ሰው ያለውን ተሰጥኦ በትምህርት ቢያዳብረው የተሻለ ውጤታማ ይሆናል እንጂ የሚያንስበት ነገር አይኖርም። ወይም እኔ በቃ ይችን አውቃለሁ ብሎ መቆምም የለበትም። እንዴት ነው ሀሳብን የሚገልጽልን ፋሽን? አሁን እንግዲህ ፋሽን እኛ ልብስ ላይ ስለምንሰራው ነው እንጂ ፋሽን ከምንቀመጥበት የወንበርና ጠረጴዛ ጀምሮ ፋሽን ሆኗል። መጋረጃችን ሁሉ በፋሽን ሆኗል የሚሰራው። በውጭ ዓለም ፋሽን ልብስ ላይ ብቻ አይደለም፣ ጫማ ዲዛይን ይደረጋል። የሁሉም ነገር ፋሽን አለ። ሲኒ እንኳን በዛው እየጠጣን ግን ብዙ ዲዛይን አለ። ግን አንድን ፋሽን ስንሰራ ኦፍ ኮርስ መነሻ ሀሳብ ሊኖርሽ ይገባል። ያ መነሻ ሀሳብሽን እንግዲህ እንዳካሄዱ ከሄድን ሪሰርች ታደርጊያለሽ። የምትጠቀሚውን ማቴሪያል ማወቅ ይገባሻል። ምን አይነት ጨርቅ ነው የምጠቀመው? ለማን ነው የምሰራው? ማንስ ነው ደግሞ የሚሰራልኝም? ራሱን የቻለ ፕሮሰስ ነው። ስለዚህ ረጅም ፕሮሰስ ነው ያለው ፋሽን። አንዳንዴ ብቻችንን ስንሆን ሁሉንም እኛ እንስራው ስንል አንድ ቦታ ላይ ምንረሳው ወይም ሚስ የምናደርገው ነገር ይኖራል። ስለዚህ ኦፍኮርስ መነሻ ሀሳብ ግድ ያስፈልጋል። ካለዛ ምልሽ ወይ የምናየውን ነው። አሁን ብዙ የማየው እንዳውም ይሄ ከኦንላይን ላይ የምናየውን ነገር ሪፕሊኬት የማድረግ ነገር አለ በብዛት። ኢትስ ኦኬ እንደ ኢንስፓይሬሽን አንድ ነገር ወስደን ደስ ያለኝን ነገር ወስጄ ያንን ተመርኩዤ አንድ ነገር ክርኤት ባረግ ያ ነው ክሪኤሽን የሚባለው። ግን ያየሁትን ቀሚስም ይሁን ሱሪም ይሁን ጃኬትም ይሁን እንዳለው አምጥቼ ካስቀመጥኩት ሬሽን የለውም ማለት ነው። ፋሽን ለእኔ የለውም። ያለውን ያየሁትን ነው ሪፕሊኬት እያረኩ ያለሁት። የግድ መነሻ ሀሳብ ያስፈልገዋል፣ ግድ ነው። ቆይታችን አሪፍ ነው በጣም። አሁንም እንቀጥላለን። ባህላችንንም ሳንረሳ እንዴት ነው ፋሽን ልናደርገው የምንችለው? ለእኔ መቼም ቤዙ የሚሆነው መማር ይኖርብናል። ያን ነገር ያ ሰው ማወቅ መቻል አለበት። ሰው ስለለበሰው ወይም ግልጽ ስለሆነ ግልጽ ለብሼ ልውጣ ብሎ ከተነሳ አላወቀም ማለት ነው። ስለዚህ ያ ደግሞ እንዲያውቅ የምናደርገው ምንድን ነው? በተለያዩ ሚዲያዎች ላይ የእንደዚህ አይነት ትምህርቶች መሰጠት መቻል አለበት። ልክ አሁን ሜካፕ አሁን በጣም ፋሽን ነው ኢትዮጵያ ውስጥ። ግን ለምን ኦኬዥን እንቀባው፣ ለምን ማድረግ አለብን፣ ምን የሚለውን አብረን ካላወቅ ነው አስቸጋሪ ነው። ምክንያቱም ልጆቹ ዛሬ በቃ በ16 ዓመቱ እኔ አሁን ልሽ መጀመሪያ ሊፕስቲክ የተቀባሁት የወንድሜ ግራጁዌሽን 18 ዓመት ሞልቶኛል። አባቴ ተፈቅዶ ነው። እውነቴን ነው። በጣም የተለየ ጀን። አረ በጭራሽ ደፍረሽም አትቀቢም። ለምን? አስተዳደግሽና ግብረ ገቡ የነበረው ግብረ ገብነት ሌላ ነው። ዛሬ ደግሞ ሚዲያው ለቆ ትቶልናል። የ12 የ11 ዓመት ልጆች ሞባይል ላይ ናቸው ያሉት። እዛ ያሉ ያዩትን ነገር የውጭው ዓለም ላይ በተለይ አሁን ውጭው ዓለም ወጣቶቹም በ11 በ12 ዓመታቸው ቅንድባቸው ይስተካከላል፣ ሊፕስቲክ ይቀባሉ። እንዳልሹ ተገላልጦ መውጣት ምንም ኖርማል ነገር ነው ለነሱ። ለእኛ ግን ገና ነን። እዛ ጋር ለመድረስ ትምህርታችንም አብሮ መሄድ አለበት። ከሌሎች ሀገራት አንጻር የእኛ ፋሽን እንዴት ይገለጻል? ለእኔ በእኔ አንጻር ገና ነን። ገና ብዙ መሰራት ያለበት ብዙ ስራዎች አሉ። ለእኛ ሀገር ኮንቴክስት ግን በጣም ትልቅ ለውጥ አለ። እኔ ስጀምር የነበረውና ሌተሎን እኔ ስጀምር አይደለም የዛሬ 10 ዓመት ያለው በጣም የተለያየ ነው። ምክንያቱም በጣም ብዙ ልጆች ብዙ ትምህርት ቤት አለ። ያ ነው እንግዲህ ትምህርት የሚያመጣው ለውጥ። ያ ነው ብዙ ልጆች የፋሽን ትምህርት ቤት ላይ ተምረዋል። ስፌት ላይ ተምረው ስፌት የሚሰሩ ልጆች አሉ። ዩኒቨርሲቲው ቀጥታ የፋሽንን ትምህርት ያስተምራል። በዛ ምክንያት ብዙ ልጆች እየወጡ ነው ማለት ነው። ስለዚህ በጣም ለውጥ አለኝ ሀገር ውስጥ አሁን እኔ ራሴ ይገርመኛል በእውነት። ስለዚህ 10 ዓመት ያለውን ለውጥ በጣም ነው ደስ የሚለኝ፣ ምክንያቱም ያ እድገት ነው በራሱ። በአፍሪካ ደረጃም ጥሩ ነን እኛ ያለ ነው። ከዓለም ጋር ግን ኮምፔርም አላረገውም፣ ምክንያቱም ዓለም የደረሰበት ቴክኖሎጂና አሁን የሚባለው ኢኖቬሽን የአየር ሁኔታችንን ጠብቀን ይሄ ኢንቫይሮንመንታል ኮንሽስ ሆነን የምንሰራቸው ስራዎች ላይ ገና ነን እኛ። ስለዚህ ያም ይመስለኛል በሂደት ይመጣል ብዬ ነው የማስበው። በጣም ብዙ ነገር ላይ እየተሰራ ነው። ያም ራሱን ጠብቆ ይመጣል ብዬ ነው የማስበው እንጂ ከውጭ ጋር ኮምፔር ለማድረግ ያስቸግረኝ። ሰው ለመልበስ ያስብና ፋሽን ለመልበስ ወይም ደግሞ ዲዛይነሮች ጋር ለመሄድ ያስብና አቅሙ አይፈቅድም። እና አንዳንዴ የኢትዮጵያን የገቢ ሁኔታ ያላማከለ ነው ይባላል። በሱ እንኳን አላምንም። ምክንያቱም አንደኛ ሰው በስማ በለው እንዳልኩሽ ነው የሚሄደው እንጂ መጥቶ እኔ ጋር ሁኔ ገነት እሷ ውድ ናት ይላል። ግን መጥቶ ስጠይቀው
ልብስ ለማስመጡ ወይኔ እኛ እኮ እንዲያል መሰለንም ይላሉ። ስለዚህ ደፍረሽ ሄደሽ መጠየቅ መቻል አለብሽ። ኮርስ ሰው ገዝቶ መልበስ ያለበት በአቅሙ የሚችለውን ነው። ከቻይና የኢትዮጵያን ጥበብ ፕሪንት አድርገው አምጥተው ሽፎን አንድ ሰሞን በጣም ፋሽን ሆኖ ነበረ። እኔ በጣም የተቃወምኩት ነገር ነበረ በአንድ በኩል። ምክንያቱም ዛሬ ሽመና ከፈለግን ዝቅ ላለውን በህብረተሰብ በሽመና ተሰርቶ ቀጥታ ከሸማኔው ከሚሰራው ወይም ያን ሽመና ስራ ከሚሰራው ሰው ከገዛሹ ዋጋው በጣም ርካሽ ነው። እኔ ጋር ብትመጪ ምናልባት ነጠላ 1000 ብር ሊሆን ይችላል። ምክንያቱም የምጠቀመው ክር፣ የሚሸምንልኝ ሰው፣ የምጠቀመው አርብ፣ ከድር ጀምሮ የምጠቀመው ክር ቫሊዩ ያለው ወይም የተለየ ነገር ስለሚሆን ዋጋ ከፍ ሊል ይችላል። የአቅም የሚችለው ሰው ግን ቆንጆ ነጠላ ምን የመሰለ ነጠላ ገዝቶ መሄድ ይችላል በ200 ብር። ስለዚህ ማወቅም ነው። የት ነው የምንገዛው? ከማጋ ነው የምንገዛው? ለምንድን ነው የምንገዛው? ያን ልብስ ደግሞ ከፈለግሹ በቃ እኔ ያንችን ልብስ መልበስ ፈልጋለሁ፣ ስለዚህ ምንድን ነው ልታረጊልኝ የምትችው? ኮንቨርሴሽን ከሌለ ከዛ ሰው ጋር መግባባት ከሌለ ሳታቂው እሷ ውድና ተብሎ ከቆምን አንዱም የኛ የገዢው ችግር ነው ማለት ነው። ስለዚህ ገፍቶ መሄድ መቻል አለበት። ከዛ ደግሞ ሁላችንም ዲዛይነር ስንባል ከእንዳልኩሽ ከምንጠቀመው ማቴሪያል ከምናጠፋው ጊዜ አንድ ልብስን ለመስራት ያ የሚወስደን ፕሮሰስ ነው ልብሱ ውድ የሚያደርገው። እውነት ነው፣ አንዳንድ ልብስ በጣም ኤግዛጀሬትድ ሆኖ እኔ ራሴ ደነግጣለሁኝ አንዳንድ ፕራይስ ስሰማ። አዎ፣ ግን ምን እላለሁ ሁልጊዜ የራሱ ምክንያት አለው። ምክንያቱም ምናልባት እኔ ረከስ ምለው የራሴ ቤት ውስጥ እየሰራው ይሆናል፣ ኪራይ የለብኝም ማለት ነው። ምክንያቱም ወጪሽ የለም። አንዳንዱ ሰው ደግሞ በቃ ማርጅኑ ከፍ ያለ ነው። ስለዚህ ሁላችንም የየራሳችን ምክንያት አለን አንድ ልብስ ፕራይስ እንሰጠው። አንዳንዴ አለማወቅም ዝም ብለን ከሌ ጋር እንዲህ ውድ ስለሆነ እኔም እንደዚህ እሸጣለሁ ብለንም እንሰራለን። ግን ዋናው ነገር ለእኔ አንድን ስራ ስንሰራው የዛን ስራ ፕሮሰስ ካልኩሌት አድርገን እስከ መጨረሻው 50% ልጨምር፣ 100% ልጨምር፣ 300% ልጨምር ምክንያት አለኝም። አሁን የመጣሽው ባህር ዳር ዩኒቨርሲቲ ያዘጋጁ ፕሮግራም አለና ተማሪዎችን ስታይ ምን ተሰማሽ? ወደኋላም ያንችን የትምህርት ጊዜ ማስታወሰሽ ከዚህ ጋርም ስታያቸው ምን እንደተሰማሽ ንገሪ እስኪ። በጣም አሁንም ደስ ይለኛል ቅድም እንዳልኩት፣ ምክንያቱም ራሱ ይሄ ትልቅ ዩኒቨርሲቲ ነው። ተማሪዎቹን በተለይ ሳይ ተመርቀው ወጥተው እኛ ኢንተርንሺፕን ብዙ ልጆች እንወስዳለን። አሁን ራሱ ከወልቂጤ ዩኒቨርሲቲ 4 ኢንተርኖች አሉኝ እኔ ጋር መጥተው የሚሰሩና ትልቅ ነገር ነው እየተሰራ ያለው። ምክንያቱም የፋሽኑ ኢንዱስትሪ ሳይሆን በምን ለብሶ አልባሳት ጀምሯል። ከ100 ሚሊዮን ህዝብ በላይ መልበስ ያለበት ህዝብ ያለበት ሀገር ላይ ዛሬ ልብስ እየገዛን እያመጣን ነው የምንለብሰው የባህላዊ ትተን ማለት ነው። ስለዚህ ያንን መቀየር መቻል አለብን። ምክንያቱም ከ500 ሚሊዮን ዶላር በላይ ኢምፖርት እያደረግን ስንለብስ ይሄ ሁሉ የሚወጣ ተማሪ ደግሞ ወጥቶ ባለው አቅም የየራሱን ስራ ከሚሰራ ያለንን ጥንካሬ እኔ ስፌት ላይ ከሆንኩ እሱ መቆጣጠር ላይ ከሆነ አንዱ ፓተርን ላይ ከሆነ አንዱ ዲዛይን ላይ ከሆነ አንድ ላይ ሆነው አንድ ስራን ጀምረው ይሄንን ነገር ቢቀይሩት ኢምፖርትን ሰብስቲቱት እናደርጋለን ማለት ነው። ስለዚህ ተስፋዬ ትልቅ ነው። እኔ የማየው ነገር ትልቅ ነው። ተማሪዎቹ አዎ፣ ምክንያቱም በጣም ኢንቱዚያስቲክ ናቸው። በጣም ደስ ይላል። ግን ዩኒቨርሲቲውም ትልቅ ኃላፊነት ደግሞ አለበት። እነኛ ልጆች ወጥተው ምንድን ነው አላማቸው ከዚህ በኋላ ከኋላ ከሚቀጥለውንም ነገር መከታተል መቻል አለበት። ምክንያቱም ያለው አላማ የሀገሪቱ ላይ ያለውን የፋሽንም በስፌትም ላይ በኢንዱስትሪው ላይ ያለውን ነገር ለመቀየር ስለሆነ ከጨርቅ ጀምሮ እንግዲህ ከቴክስታይል ቴክኖሎጂ ጀምሮ ነው ፋሽኑን ሁሉንም የሚማሩት። ስፔሲፊክ የሆኑ ነገሮችን እያስተማሯቸው ወጥተው የተሻለ ነገር ያደርጋሉ ብዬ ነው የማስበው። እኔ በጣም ነው ደስ ያለኝ። ትላንት ራሱ ወጥተው የመጀመሪያ ጊዜ ተብሎ ፋሽን ሾ ነበር ማታ። በእውነት በጣም ነው ደስ የሚለው። ግን ገና ብዙ መሰራት ያለባቸው አሉ። የትምህርት ቤቱ ካሪኩለም መስተካከል የሚኖርበት ነገሮች ይኖራሉ ብዬ አስባለሁ። ምክንያቱም ያው ዓለም እንደሚሄደው መንገድ ካልሄድን አሁን ትልቅ አክሬዲቴሽን ያገኘው ዩኒቨርሲቲው ትላንትና፣ ያ ትልቅ ገንዘብ ነው። ምክንያቱም ሰርቲፊኬሽን ማግኘትን ያን የሚያክል ኢንስቲትዩት ለነሱ ትልቅ አሴት ነው። ያ ያንን ተጠቅመው እነሱ ደግሞ የተሻለ ነገር መስራት መቻል ይጠበቅባቸዋል። እኔ ጥያቄዎችን ጨርሻለሁ። እንዲሁ ይሄን ነገር መናገር እፈልጋለሁ። የቀረኝ ነገር አለ የምትይው? አንድ ማለት የምፈልገው በተለይ ለወጣቱ ጀኔሬሽን እንደ እናትም እንደ አክስትም እንደ ትልቅ እህትም የምንሰራውን ነገር ወደ ነው መስራት መቻል አለብን። በህይወታችን ላይ ገንዘብን ካስቀደምን አገር አትለማም። አገር የምትለማው የምወደው ነገር እኔ በተለይ በፕሮፌሽንም ሊሆን ይችላል፣ ከፕሮፌሽንም ውጭ በእርዳታም ሊሆን ይችላል፣ ሰው መርዳትም ሊሆን ይችላል። ወደን ግን በቅንነት መስራትን ከቻልን አገርንም የራሳችንንም ልጆቻችንንም እንለውጣለን ብዬ አስባለሁ። እና እባካችሁ ልጆች
ጥሩ ልጆች ሆኖ ነው ማለት። በጣም እናመሰግናለን አክብራሽን ስለመጣሽ። በጣም ቆንጆ ቆይታ ነበር ነው በጣም ወድጃለሁ። እናመሰግናለን። እኔም እግዚአብሔር ያክብርልኝ። ውድ ተመልካቾቻችን ስትከታተሉት የቆያችሁት እልፍኝ የእንግዳ ፕሮግራማችንን ነበረ። ቆንጆ ቆይታ እንደነበረን ተስፋ እናደርጋለን። ፕሮግራማችን እዚህ ጋር ተጠናቋል ማለት ነው። አብራሽ ቆይታ አደረኩት ቃል ኪዳን ዘላለም ነበርኩኝ። መልካም ጊዜ።